ይህ የኢትዮጵያን ድምጽ የሬዲዮ አገልግሎት ነው። የኢትዮጵያን ድምጽ የሬዲዮ አገልግሎት ኢትዮጵያ ለዋላውነት የህዝቧን አንድነት በማስተባረክ በሀገራችን ኢትዮጵያ የሚካሄዱትን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ሂደቶችን በመካተት ከማንኛውም የፖለቲካ ድርጅት መሆን ሃይማኖታዊ ድርጅቶች ጋር ሳይወግን እንዲሁም በአትላንታና አካባቢው ለሚኖሩ ኢትዮጵያን በሃይማኖትም ሆነ በድርጅታዊ አመለካከታቸው ልዩነትን ሳይፈጥር ስራቸውን በማንጸባረቅ ብቻ የሚያስተላልፈውን ሳምንታዊ ሬዲዮ ስርጭት ፕሮግራም አሁን ጀመረ። ክብር ጠቅላይ ሚኒስትር
እስቲ ስለ ሴት ልጆችና ስለ ወጣት ሴቶች ምን ያስባሉ? ሴቶችና ወጣት ሴት ልጆች በሙላ በውስጣቸው ጥንካሬ እና ችሎታ እንዳላቸው አምናለሁ።
ተናስልኛል ማቻችን እንደምሰንፈቸው ዛሬ ግን ወዘጠኝ 2006 ዓመተ ምህረት ዝግጅታችን ጀምረናል በጣም ከይቅርታ ጋር በሰዓቱ አልጀመርንም ትንሽ ክል ስለገጠመ ነው ሁለተኛ ይደግም እንላለን ግን ለዛሬ ግን በጣም ይቅርታ እንጠይቃለን ያልታሰቡ ነገሮች እግረ መንገዳችንን ስለመጣ ነው እና ወደ ፕሮግራማችንም ጋር እንደተለመደው ዜናና ዜና ተካ አዲስ አበባ ይዘንላችሁን ቀርባለን እንግዲህ ሳምንቱን እንዴት እንደሆነም ለመቃኘት እንሞክራለን ባለፉት ሁለት ሳምንታት አገራችን ወዳል ተፈለገ ጎዳና እያመራች መሆኑን ለመግለጽ ሞክረናል እናንተም በዜና እንተካተላችሁ እንገምታለን ግን አንዳንድ የሚነገሩ ነገሮች ሲነገሩ ለማስፈራራት ሳይሆን ካለ ተጨባጭ ሁኔታ ካለው ወነተኛ ነገር ላይ ነው ለመናገር ምን ፈልገውና ባለፈው ሳምንት እንደንደ የተጠቆሙት ነገሮች ላይ ትንሽ ቅር ያላቸው ሰዎች አሉ። ያለውን ከመናገር ወደ ኋላ ለማለት ወደ ኋላ ማንንም ለማንኛቸውም ግን ሐሳባችሁ እንደተጠበቀ ነው። በቴክስት ያጣደፋችሁኝም ነበራችሁ በፕሮግራሙ ላይ ባለፈው ሳምንት ግን በውይይት በድምጽ ገብታችሁ ሐሳባችሁ መትከልጹ ደስ ይላል ምክንያቱም አንዳንድ ጊዜ በውይይት በኋላ ቴክስት መምጣቱን ሰላም ማላየው ወዲያው ለመመለስ አይቻለሁ ማንኛቸውም ግን ሐሳባችሁን ተቀበለናል ግን ሐሳቡ ባንድ አቅጣጫ ብቻ ይሆነ ስለነበረም በሌላ በኩል ያለውንም ለማየት መሞከሩ የተሻለ ይመስላል በተለያየ መልኩ የሚገለጹ ነገሮች አሉ አባባሎች አሉ ከዛ አባባሎች ለመቆጠብ እንድንሞክርና ግን አያ አካሄዳችን እንደውም በፋይናንሶቹ ተረት ተምሳሌነት ነበር ያላሰብነው ምኞታችን አንድ ሆኖ ግን ያን ምኞታችን በምንፈልግበት አቅጣጫ በምንፈልገው ሁኔታ ሳይሆን የተለየ ነገር ሲመጣም ለመቀበል ዝግጁን ሆን የሚለውን መንፈስ ለማንጸባረቅ የተሞከረው ብዙዎቹ ደስ ያላላቸው አሉ ግን ያለው ያ ነው መንግስትን መቀየር ይቻላል በዲሞክራሲያዊ መንገድ መንግስትን መኮነን ይቻላል በዲሞክራሲያዊ መንገድ መንግስትን ደግሞ መደገፍ ይቻላል የዲሞክራሲ መብት ስለሆነ እና ይሄንን ለማንጸባረቅ ነው ምን ሞክረውና ያንን ተከትሎ ግን የለም መንግስት ይሄድልን ከሚለው አቅጣጫ አሁን ባለው ሂደት የሚገፋበት ከሆነ መንግስት ብቻ ሳይሆን እኛም አብረልን ይሄድ እንችላለንና ጥንቃቄ ይደረግለት ለማለት ነው በተለይ ውጭ ያለው ምንም ነገር ለሀገሩም ሆነ ምናልባት ለቤተሰቦቹ ግዛ ያደርጋል በርግጥም ያደርጋል ከዛ ባሻገር ለሀገሪቱ ምንም አይነት አስተዋጽኦ ያላደረገ ለማድረግ የማይፈልግ በጥላቻ ፖለቲካ ውስጥ የተዘፈቀው እንደሚመኘው እንደሚናገረው እንደሚያስበው አገራችን ከዛ እንዲጠብቃት ነኛል ማለት ነው ሞክሮና ለማንኛቸውም ወደ ሳምንቱ ፕሮግራማችንን እናመረው በተቻለ መጠን ስልካችንን ለማግኘትን ሞክራለን ወደ አሸናፊ ጋር ነው የምንሄደው አሸናፊ ተጠየቀው ነገርም ነበር ባለፈው ሳምንትና እስቲ ካስተዋወስኩት ወይንም እሱ ካስተዋወሰው ከዛ ለመወያየትን ሞክራለን ለማንኛቸውም ግን ያ ምሳሌ የቻይኖቹ ምሳሌ ቀላል ምሳሌ አይደለም አልፈጠር ነው የሚፈጠር ነገር አለ የሚፈጠር የሚፈለገው ነገር ከፈጠራው ጋር አብሮት የሚመጡት ነገሮች መቻል መቀበል መሞከር ጥሩ ነው ይሄ በሁለቱም በደጋፊ ነኝ በሚለውም ተቃዋሚ ነኝ በሚለውም መሃል ያለ ችግር ነውና ያልተፈለጉ ነገሮች እየተሰነዘሩ ስለሆነ ከዛ ውስጥ ለመላቀቅን ሞክርና አገራችንን መልከታት ለማንኛቸው ወደ አዲስ አበባ እንደምንሄደው በዚች ሙዚቃ Yeah, yeah.
አድማጮች የምታደምጡት ኢትዮጵያን ድምጽ የሬዲዮ አገልግሎት ነው። ፕሮግራማችን እንቀጥላለን። አሸናፊ መስመር ላይ አለ። አሸናፊ አሳት ክላንድ ሻማ በእንደምሰልምታል ወዘዜናው አምራልን ተረክልኝ አብራንታ አድማጮች በኢትዮጵያ ዘፈታር ለቱ ቀዳሜ ግንቦት 9 2016 ከምሽቱ 2 ሰዓት ከ20 ደቂቃ ነው። ሌላው ከተባለው መስመር አሸናፊ ይብራልኝ የሳምንቱ ዋና ዋና ዜናዎች ከዚህ ነው ከዚህ ነው አብረን ቆይ በቀድሚያ ዜናዎቹን በዝርዝር አሰማችኋለሁ። ትናንት በአዲስ አበባ መካሄድ የጀመረውን የምግብ ኢትዮጵያ መረጋጋት አደጋን መቋቋም ነው ከአጠቃላይ በጀቱ 15 በመቶ ግብርናን በወለታውን ተክለን ትራይል ማረም ባለፉት አመታት ውጤታማ አፈጻጸም እንደሚያሳየው የሴፍቲ ሄድ ፕሮግራም የግልና የማህበረሰብ ስብስብ የአደጋ ተጋላጭነትን ለመቀነስ ትልቅ እገዛ አድርጓል። በዚህና በሌሎች ተግባራት ኢትዮጵያ ከሶስት አመታት በፊት ምስራቅ አፍሪካ ተከስቶ በነበረው ድርቅ ሊመጣ ይችል የነበረውን ከፋ አደጋ መቋቋም መቻሉን ኢትዮጵያ የኢኮኖሚ ድጋፍ ለማድረግ በገለልተኛ አካላት እንዲመዘንና ዓለም አቀፍ ተቀባይነት ሊኖረው በማሰብ በአገሪቱ ታሪክ ለመጀመሪያ ጊዜ ሶቨሬን የጥናት ባለሙያዎች እንዲመረመር መደረጉን አስታውሰው የሶስቱ ኩባንያዎች የኢኮኖሚ ባለሙያዎች ባለፉት 6 ወራት ጥናት ማካሄድ ሪፖርት ይፋ አድርጓል ብለዋል። በጥናት ውጤት መሰረት ሞዲስ የተባለ ኩባንያ ቢ ፕላስ፣ ኢችና ስታንዳርድ ኤንድ ፖርስ ኩባንያዎች በተመሳሳይ የሀገሪቱ ፍትሐዊ የሀብት ክፍልና ክፍፍልን መሰረት ያደረገ መሆኑን ያረጋገጠ ነው ብለዋል። የኦሮሚያ ክልል ፖሊስ ኮሚሽንና የብሔራዊ ደረጃና ደህንነት አገልግሎት የፌዴራል ፖሊስ ኮሚሽን የጋራ
አድማጮች ከርታ አድርጉልን ስልክ ትንሽ ችግር አለበት እንደገና መልሰን አሸናፊ ለማምጣት እንሞክራለን ያሰብከው ባይሞላም ያልከው ባይሳካም ያለም ኮቢጠፋ ወዳጅ ፊቱን ቢያዞር በውሎ ባትረካ አትዘን እንግዲህ ከቶ አትቆይ ተስማ ጊዜ ሰው ሲፈትን እምነትን ሲገዳ እውነትን በተራ እውነትን ሲያጣ ሌላ ካልከዳም ወዝብን ብታጣም ከማገገም በቀር ድካም አይበጅህም የለት ወልየትን ውርስ በዝምታ አይመጣም የዘመን ኩርንችት በለስ አያወጣም ድርሻህን ተወጣ ተስፋና በደረ ንፉጋ ይባልም ያለውን የቸረ ወዲያ መንእታ አንደበት ታስሮ በግረታ ጉም ጉሞን ትተህ ተናገር ላንዳፍታ ልብም እንደባዳ ከክዳት ተማክሮ እውነት በሆድ ይዞ ቸግሮ የነገር ሳይቋጨው በተስፋው ሉአድሮ አድማጮች የምታደምጡት ኢትዮጵያ ድምጽ ሬዲዮ አገልግሎት ነው። ፕሮግራማችንን ከተለቀቀ ከይቅርታ ጋር ወደ አሸናፊ እንመለሳለን። አሸናፊ ቀጥል ከዜና። የኦሮሚያ ክልል ፖሊስ ኮሚሽንና የብሔራዊ የመረጃና ደህንነት አገልግሎት የፌደራል ፖሊስ ኮሚሽን የጋራ ጸረ ሽብር ግብረኃይል ባንዳን የኦሮሚያ ውስጥ በሚገኙ ዩኒቨርሲቲዎች ተነስቶ የነበረውን የተማሪዎች ጥያቄ ሽፋን በማድረግ በሰው ህይወትና በንብረት ላይ ጉዳት ያደረሱ ተጠርጣሪዎችን በቁጥጥር ስር ለመዋል ምርመራው የቀጠለ መሆኑን አስታወቁ። የኦሮሚያ ፌደራል ኮሚሽንና የጋራ ጸረ ሽብር ግብረኃይሉ እንደገለጹት ሚያዝያ 22 ቀን 2006 ዓ.ም የመማር ማስተማር ሂደቱን በማወቅ ተማሪውን ለውከትና ለአመጽ ለማነሳሳት ያደረጉት ሙከራ ያልተሳካላቸው ኃይሎች በሃሮማያ ዩኒቨርሲቲ ከምሽቱ 3 ሰዓት 45 ደቂቃ አካባቢ የእግር ኳስ ጨዋታ በቴሌቪዥን በመከታተል ላይ በነበሩ ሰላማዊ ተማሪዎች ላይ ቦምብ በማፈንዳት በአንድ ተማሪ ላይ የሞት በ14 ተማሪዎች ላይ የመቁሰል አደጋ ያደረሰው ተጠርጣሪ ከነ ግብረ አበሮቹ ተይዞ ምርመራ እየተካሄደበት መሆኑን አስታውቋል። በተመሳሳይ በምዕራብ ኦሮሚያ ከአምቦ እስከ ጊምቢ ባሉ አካባቢዎች ተደራጅተው ወደ ስርቆትና ንብረት ቃጠሎ የገቡ የዝርፊያ ቡድኖችን በቁጥጥር ስር በመዋል ለህግ ለማቅረብ የኦሮሚያ ክልል ፖሊስ ኮሚሽን ከጋራ ጸረ ሽብር ግብረኃይሉ ጋር በመተባበር በአካሄዱት የክትትልና የምርመራ እንቅስቃሴ በድርጊቱ እጃቸው አለበት ተብሎ የተጠረጠሩ ግለሰቦች በቁጥጥር ስር ውለዋል። ኢትዮጵያ በ300 ሚሊዮን ዶላር በቻይና ያስገነባቻቸውን 9 መርከቦች ዛሬ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በተገኙበት በጅቡቲ በተካሄደ ስነስርዓት ተረከበች። መርከቦቹ በ9 የአገሪቱ ክልላዊ መንግስታት ርዕሰ ከተሞች የተሰየሙ ናቸው። የመርከቦቹ መገዛት የኢትዮጵያን ፈጣን የኢኮኖሚ እድገት እንደሚያመለክት ጠቅላይ ሚኒስትር ኃይለማርያም ገልጸዋል። መርከቦቹ ከቻይና መንግስት በተገኘ ብድር ነው የተገዙት። በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች ከአዲስ አበባና ከፍንፍኔ ዙሪያ ልዩ ዞን የጋራ ልማት መሬት ጋር ተያይዞ በተከሰተው ግጭት የሞቱ ሰዎች ላይ እርምጃ የወሰዱ የጸጥታ ኃይሎች ለፍርድ ይቅረብ ሲል አዲስ ፓርቲ ጠየቀ።
ፓርቲው በቅርቡ በአርሲዮን የሰራውን የአኑን የሐውልት አጥብቆ እንደሚቃወም አስታውቋል። በተያያዘ ዜና ሰማያዊ ፓርቲ በሁከቱ ህይወታቸው ላለፉ ሰዎች የሻማ ማብራት ስነስርዓት እንደሚያካሄድ አስታውቋል። በሶማሌላንድ የተፈለፈለ የአንበጣ መንጋ የንፋሱን አቅጣጫ ተከትሎ ወደ ኢትዮጵያ ገባ። የአንበጣ መንጋው እስካሁን ምንም የከፋ ጉዳት አላስከተለም። ጉዳት ያላደረሰው የግብርና ሚኒስቴር በወሰደው የመከላከል እርምጃ መሆኑን ሚኒስቴር መስሪያ ቤቱ አስታውቋል። ወደ ኢትዮጵያ ከገባው 30 የአንበጣ መንጋ አንዱ ወደ አዲስ አበባ ዘልቆ ሰሞኑን በተለይ በኮተቤና ሴንቲ አካባቢ ታይቷል። አንበጣው ንፋሱን ተከትሎ ወደ ምዕራብ አቅጣጫ አዲስ ዓለም ከተማ አካባቢ የደረሰ ሲሆን የአካባቢው የግብርና ልማት ድርጅት አንበጣውን የመከላከል እርምጃ እየወሰደ ነው ታውቋል። እንግዲህ ዘውዱ ለኢትዮጵያ ከምስ ዜናዎች እነዚህ ናቸው። በጣም አመሰግናለሁ አሸናፊ። አድማጮች የምታዳምጡት የኢትዮጵያ ድምጽ የሬዲዮ አገልግሎት ነው። ፕሮግራማችን ይቀጥላል። በዚህ ሽግግር ሁለታሽን በምን አልካስቴ የምስጋና ቃላት ስላነሰኝ ብዬ ልጥራሽ አንቺን እናቴ። አድማጮች የምታዳምጡ ኢትዮጵያ ድምጽ የሬዲዮ አገልግሎት ነው። ፕሮግራማችን ይቀጥላል። ወደ አሸናፊ ነው የምናመራው። አሸናፊ እንግዲህ ባለፉት ሁለት ሳምንታት ዜናችንም ፕሮግራማችንም ወደ ለየት ወዳለ በልክ ነው የሄደው። ያልተፈለጉ ያልታሰቡ ነገሮች እየተካሄዱ ነው። ስበንድ በአጠቃላይ ባለፈው ሳምንት በኦሮሚያ ክልል ምን አዲስ ነገር አለ? ሁኔታውስ ምን ይመስል ነበር? ከዛ ብንጀምር እና በተለይ ደግሞ ነቀምት አካባቢ። እሺ እንግዲህ ይሄ ነገር ብዙ ቀን አሆነታል። ባለፈው ወር መጨረሻ አካባቢ በሃያዎች ውስጥ የጀመረ ነው ሚያዚያ ማለት ነው። እንግዲህ የውህደቱ በተከታታይ እኛም ስናወራው ስለነበረ ያው ታውቃላችሁ። ባለፈው በዚህኛው በያዝነው ሳምንት በፊት ሲረበሽ የነበረበት ዩኒቨርሲቲዎች ውስጥ ያው ከዚህ በፊትም እንደሰማ ነው
ውይይቶች ተደርገዋል። የመንግስት ባለስልጣናት ሄደዋል። ከክልሉ መንግስት ጋር ውይይት ተደርጎ ሰላም ወርዷል። ይሁን እንጂ የነቀምት ዩኒቨርሲቲ ውስጥ ወለጋ ዩኒቨርሲቲ ውስጥ እንደገና ተመሳሳይ ችግር ተፈጥሮ እንደነበረ ሰምተናል። ሮብለት ማክሰኞ ሌሊት መሰለኝ ያው ማክሰኞ ሌሊት ችግሩ የተፈጠረው። ከዛ ውጪ ያሉት ሌሎቹ ቦታዎች ላይ በጣም የተረጋጋ ነገር ነው የሚታየው። በተለይ መደወላቡ ዩኒቨርሲቲ ማለት ሮቤ ከተማ ላይ ያለ ዩኒቨርሲቲ ነው። እዛ አካባቢ ፍጹም መረጋጋት ሰፍኖ ከባሌ ወረዳዎች ከባሌ ዞን ወረዳዎች የባሌ ዞን ማለት በጣም ትልቅ ነው። ወደ 20 ወረዳዎች ነው ያሉት። በዛ በኩል ከሶማሌ ጋር የሚዋሰን በዚህ በኩል ከሲዳማ ጋር ከደቡብ ጋር የሚዋሰን በምስራቅና በምዕራብ በጣም ትልቅ ዞን ነው። አሁን እንደውም ሁለት ቦታ ከፍሎ እንጂ በጣም ትልቅ ዞን ነው። ከዚህ ዞን የተወጣጡ ወረዳዎች ሮቤ ከተማ ላይ በጣም ደማቅ ሰላማዊ ሰልፍ አካሂደዋል። የመደወላቡ የሚባል ስታዲየም አለ። እዛ ስታዲየም ነው ሰልፉን ያካሄዱ። ሰልፉን አይቼዋለሁኝ። በጣም ትልቅ ሰልፍ ነበር። ሰላም ነው የምንፈልገው የሚል ነገር ላይ ነው ያተኮረው። እዛ ጋር የተገኙ ሰዎች በሙሉ ሰላም ነው የምንፈልገው፣ ረብሻ አንፈልግም፣ የልማቱ የጋራ ልማት እቅዱ ህዝቡን የሚጠቅም ከሆነ እንደግፈዋለን የሚል አቋም ያንጸባረቁት። ይህ እዛ አካባቢ ሁከቱ ሊነሳ በማይችልበት ሁኔታ የተደፈቀ መሆኑን ያሳያል። አምቦ አካባቢም ውይይቶች ተደርገዋል። ከዛ በኋላ ምንም የተሰማ ነገር የለም። የሀሮሚያው በፊትም በረብሻ ደረጃ አልነበረም። ያው በሚያሳዝን ሁኔታ ምንም የማያውቁ ልጆች ነው የተጎዱት። እንግዲህ የወለጋው ነው ያጋጠመው። በቪኦኤ ላይ ሮብለታ ለማቅረብ እንደተሞከረው በጣም አጉልቶ ልክ በጣም በከረር አይነት ሁኔታ ላይ እንደነበር አድርገው የክልሉም ሰዎች መልስ ለመስጠት ፈቃደኛ አይደሉም፣ ልናገኛቸው አንችልም እያለ እንደውም በቴክኒክ የተሞላ የስልክ ምልልስ ኮምፒውተር አድርገው ነበርና የክልሉ የህዝብ ግንኙነት ግን ሴትዮ በደንበኛ ወጥተው ሀሳባቸውን ገልጸዋልና ምን እየተደረገ ነው? እስቲ እነዚህ ከሚዲያዎቹም አንስተህ ሴትዮም እንደተናገሩት የግንኙነት እንደሚናገሩትም ይህን ያህል የሆነ ነገር አለ። ኢሳመካ ነበር ወይዘሮ ራቢያ። አዎ ኢሳ መታ በቪኦኤ ላይ ስትናገር እኛን ገብተን የመጣ ነው ስትል ሰምቻታለሁ። ይሄ ማለት ምንድን ነው? እሱ ትክክለኛውን መረጃ ከሚመለከተው አካል ከማጣራት ይልቅ ከየትም አቅጣጫ የሚመጣውን የተለያየ ሰው ወደ በኋላ ላይ ጊዜ ካለን እናየዋለን። አሁን ይሄንን የፖለቲካ ትኩሳት የተለያየ ፍላጎት ያላቸው ወገኖች ሁሉም ለየራሳቸው ሊጠቀሙበት እየተቧጨቁት ነው። ያም ያ ወደዛ ይጎታል፣ ያም ወደዛ ይጎታል። ተቃራኒ አቋም ያላቸው በሙሉ እየተቀራመቱት ነው። ሁሉም ከየራሱ ኢንተረስት ተነስቶ የፈለገውን ያወራል እና ዝም ብሎ ማንም ከሚያወራውን እየለቀሙ ራሳቸው አንዱ የሚያጋግል ሆነው ነበር እና በተለይ እኛንን ገፍተን የመጣ ነው አሁንም ብላ በአደባባይ የተናገረችው ነገር ያጋለጠ ነው። በአጠቃላይ ግን እንደው በተለይ የነቀምቱን ሰላማዊ ተቃውሞ በወጡ ህጋዊ ጥያቄ ነው ፍትሐዊ ጥያቄ ነው እየተባለ ሰላማዊ ጥያቄ ይዘው የወጡት ላይ እርምጃ መውሰድ ነው የሚል ነገር ሲወራ ሰማለ። ለሊት እኮ ነው፣ ቀን አይደለም የተደረገው። እንግዲህ በ24 ሰዓት ሰው ይንቀሳቀሳል ይሰራል በሚባልበት እናንተ ሀገርም ቢሆን ሌሊት ሰላማዊ ሰልፍ የሚወጣ አይመስልኝም። ቀን ነው ሰላማዊ ሰልፍ የሚወጣው። ያልተፈቀደም ቢሆንም እንኳን እንደው እንደፈለገም ቢሆን ቀን ነው የሚወጣው። ሌሊት ግቢ ውስጥ የተወሰኑ ተማሪዎች ናቸው፣ ሁሉም ተማሪ አይደሉም። ወደ ሴቶች ዶርም ነው ይሄ እና የግቢው ፖሊስ የካምፓስ ፖሊሱ ነው። ቪኦኤ ላይ በኦሮምኛም ያለውን ሰምቼዋለሁኝ፣ ዜናውን የተጻፈውንም በአደራቢያም ስታወራ እዛም ጋር ያለውን ኢንተርቪው ሰምቼዋለሁኝ። የግቢው ፖሊስ ነው ይህንን ነገር ለመከላከል የሄዱ። ምክንያቱም ረብሻ ፈጠሩ፣ ወደ ዶርም እየወጡ ሄዱ። ሌላውም በሰላም ያለውን ተማሪ ሊረብሹ ሲሉ ፖሊስ ሲሄድባቸው፣ እንግዲህ ማታም ነው ሲሸሹ መደነባበር አለ፣ ወድቀው የተጋጋጡ ጉልበታቸው የቆሰለ ምናምን አሉ። አንድ ልጅ ግን ከ
ፎቅ ላይ ወድቆ ትንሽ ከበድ ያለ ጉዳት ደርሶበታል። እሱም ሆስፒታል ላይ ነው የሚባለው እና በሌሊት የተካሄደነት ሰላማዊ ጥያቄ እየወጡ ማለት ምንድን ነው? እሱ በራሱ ሌሊት መደረጉ እኮ ከምንም በላይ አንደኛ ስካርፍ አታስፈቅድ ውከት ድንጋይ ወርውሮ ማለት በራሱ ትክክል አይደለም፣ ህገወጥ ነው። ያ የመንግስት ዩኒቨርሲቲ ነው። የመማር የማይፈልግ ከሆነ ወጥቶ ነው መሄድ የሚችለው። ጥያቄ አለኝ የሚል ከሆነ ግን በአግባቡ እንደዛ ተቋሙም ራሱ ያመቻችለታል፣ ይጠይቃል። ሰላማዊ ሰልፍ አደርጋለሁም ካለ ሰላማዊ ሰልፍ እንግዲህ በካምፓስ ደረጃ የሚደረጉ ሰልፎች ሊኖሩ ይችላሉ። እዛው ግቢ ውስጥ የሚወጣም ከሆነ የአካባቢው አስተዳደር በሚፈቅደው መሰረት ነው የሚደረገው። በኩል ሌሊት ተነስቶ ግቢ ውስጥ ከአንዱ የዶርሚተሪ ብሎክ ወደ ሌላው እየሄዱ ሰው ማወቅ ምንድን ነው? ሰላማዊ ጥያቄ ባነሱ ሰዎች ላይ የኃይል እርምጃ ተወሰደ። የነቀምቴ ተማሪ ጥያቄ አንስቶ በዚህ መንገድ ሊተረጎም የማይችል ነገር ነው። ኤኒዌይ የአሜሪካ ድምፅ ኢንተረስቱ ምን እንደሆነ ባይገባኝም እሱም ገብቶበት ከሚጓተቱት ወገን ውስጥ ሆኖ ነው ያየሁት። እንደ ሚዲያጓታች ሆኖ ነው ያየሁት። ከዛ ውጭ ሌሎቹ ተጓታች ወገኑ በስቷል፣ በቃ ቅርጫ ሆኗል። የሚቀራመቱት ነገር ሆኗል። አጀንዳው እኔ አቶ ሁሉም እንዳይበርድ ነው የሚፈልገው። የመድረክ ሰልፍ ለሰልፍ ለማድረግ ባለፈው ሳምንት ጠርቶ ነበር፣ አልተሳካለትም። በዚህ ሳምንትም ተፈቅዶልኝ እንደገና ተከለከልኩኝ የሚል አቤቱታ ሰምቻለሁ። ግንቦት ሰባት ሬዲዮ ላይ ሲናገሩና በጣም ለእኔ ትንሽ ለመቀበል የሚያዳገተኝ ነገር ቢኖር ምን አሁን አንተ ስትል ነው ትዝ ያለኝ፣ እንደውም ሁሉም በየፊናው ለመጎተት ይሞክራል ያልከው ነገር የኦሮሞ ፌደራሊስት ፓርቲና የዶክተር መራራ ፓርቲ አንድ ላይ የተደባለቁት በተለይ የኦፌኮ ሰዎች ባለፈው ሳምንትም አንደኛውን አቶ በቀለ የሚባለውን አዳምጫለኝ። አቶ ገብሩ ገብረ ማርያም ምክትል የመድረክ መሪ ነው፣ ምክትል መሪ እሳቸውንም አዳመጥኩኝ እና በጣም ያልተፈለገ አካሄድ፣ ያልተፈለገ አነጋገር፣ በቃ ይሄንን ማድረግ አለብህ ይሄ ካልሆነ አይነት ነገር እና እንደውም ለማስታወስ ያህል ሲናገሩ የሰማሁት አገሩም ይቀነሳል ህዝቡም ይቀነሳል ብሎ የተናገረው የቀድሞ ጠቅላይ ሚኒስትር የተናገሩትን ብሎ በአንድ ወቅት ውይይት ላይ ፓርላማ ውይይት ላይ ጥያቄ አቅርቤ ነበረ። የምስራቅ የኦሮሞን ችግር ሳትፈቱ ትልቁን የኦሮሞ ችግር ሳትፈቱ የምስራቅ አፍሪካን ችግር እንፈታለን ማለት ዘበት ነው ብዬ ስለው ብዬ ስናገር የለም ትልቅነት በትልቅነት መሬቱንም መቀነስ እንችላለን ህዝቡንም መቀነስ እንችላለን ብሎ አለ ብሎ በጣም አሳፋሪ የሆነ ሰውን ወደ ሌላ ነገር ሊከት የሚችልና አሁን እየተደረገ ያለው የኦሮሞን ህዝብ መቀነስና የኦሮሞን መሬት መቀነስ የሚል ሁሉ ነው የተናገረው። የት ያደርሳቸዋል? የአቶ ገብሩ እና የዚህ የኦፌኮ ሰዎች በተለያየ መልኩ እርግጥ ከኦኤልኤፍ ጋር ግንኙነት እንዳላቸው ከዚህ በፊትም ሲባል የነበረ ነው። በዛም የተከሰቱ የተያዙም ሰዎች አሉ። የቱን ያህል ምን ሊያደርጉ እየፈለጉ ነው? ምንድን ነው የሚልህ አሁን ከኦፌኮ እዛ ጋር እናስቀምጠውና አቶ ገብሩ አሁን ያሉት ነገር አለ። አቶ ገብሩ የፓርላማ አባል ነው፣ ብዙ ሰዎች ያውቋቸዋል። ሲያቸው ካልም ነው የሚመስሉት፣ ግን የሚናገሩትን ነገር አያውቁም። የምራራ በጣም የቅርብ ጓደኛ ናቸው፣ ከኦብኮ ጀምሮ። ከኦብኮ ከወጡም በኋላ ኦፌኮን ሲያቋቁም ሁሉ አብረው ነበሩ እና የአቶ ምራራ ከተናገሩ በኋላ ማሰብ ሳያስቡ የመናገር ነገር የተጋባባቸው ነው የሚመስል። አሁን የቀድሞ ጠቅላይ ሚኒስትር መቼም የማያውቃቸው ኢትዮጵያዊ የለም፣ ንግግሮቻቸውን ያልሰማ የለም። በየትኛውም ቦታ ላይ አንድ የማይሰጡት ሁልጊዜም ሊሰጡ የማይችሉት ምናልባት ከወጣትነታቸው ጀምሮ የቆሙለት ነገር የህዝብ የበላይነት ነው። የህዝብን ክብር የሚነካ ነገር አንዲትም ቦታ ላይ እንደማያነሱ እርግጠኛ ነው። አቶ መለስ ብዙ ሰዎች አሁን ህዝብ ሊሳሳት ይችላል ብሎ ይገምታሉ። አቶ መለስ አንድም ቀን ህዝብ ሊሳሳት ይችላል ብለው አያውቁም። ህዝብ አይሳሳትም ምንጊዜም ነው የሚሉት። ብዙ ሰዎች ግን ህዝብ ሊሳሳት ይችላል የሚል አካሄድ አላቸው። አንዳንድ ጊዜ የፊሎሶፊ ፕሪንስፕልስ ሁሉ አሉ። ኤቭሪ ሶሳይቲ ዲዘርቭስ
its government deserve yaragal layu lay tekemetabetin mengist beka he lukku sulo hone no sele miqabelaw no dictator embiyon emiwallu አቶ መለስ ግን ስለ ህዝብ ሲያወሩ ህዝብ ምን ግዜም ትክክለኛ ነገር ነው የሚያደርገው መጥፎ ነገር አይፈልግምም ዲዘርቭ ማያደርግም የሚል አቋም ያላቸው እንግዲህ የዚህ አይነት ጠንካራ አቋም ያላቸው ሰው የኦሮሞ ህዝብ ካፈልገን ቀንሰዋለን አሉ ቢለን አናምንም አላሉ እንደዚህ ነው የሚነገር የለም እኔ ተም አይሉ በቃ አሁን የመለስ ዜናዊን ባህሪ የወገናዊነት ጉዳይ አይደለም ይሄ ማንም ባህሪያቸው ለነቀ የፈለገ ጽንፈኛ ተቃዋሚ ቢሆን መለስ እዚህ ላይ እንደዚህ አይነት አንደኛ ሰው በጣም ያሰቡ ነው የሚናገረው እያንዳንዱ ንግግራቸው በፊት የተብላላች ቃል ነው የሚያወጡት ዝም ብሎ ሌላ ሰው ስለተናገረ ኢሞሽናሊ ሪስፖንድ የሚያደርጉ ሰው አይደለም በጣም ኢሞሽናቸውን ውጠው ያሰቡ የሚናገሩ ሰው ናቸው ኢሞሽን የማያሸንፋቸው ልቀቋቸው እንኳን ቢሆን መለስ ጋር እዚህ አይነት ባህሪ የለም ስለዚህ አላሉም አንድ ወይም ደግሞ በጣም ሰፊ ትንታኔ ሰጥተውት አቶ ገብሩ መገብረ ማርያም ብዙ እንደ ብዙዎቹ የሀገራችን ፖለቲከኞች ትግስት የላቸውም የማዳመጥ አዳዳምጡም ወይ ያንቀላፋሉ ወይ በቃ ለነገ ይቀጥል ነው የሚሉትና ወይ አልገባው ያብራሩለት ነገር ስላልገባው በዚህ መንገድ ነው የገባው አንዳንድ ጊዜ እኮ ሰው ጭንቅላት ውስጥ ያለውን ነገር ነው መናገር የሚፈልገው ምናልባት እሱ ራሱ እንደዚህ አስቡ ይሆናል ብሎ ስላሰበም ሊሆን ይችላል ከዚህ ውጪ ግን አይደለም መለስ እንደዚህ ብለዋል ማለት አይቻልም ኤኒዌይ እንግዲህ ኦፌኮ አንዱ የመድረክ እንትነው እንዴት እንደሆነ ማይገባኝም ኦፌኮ ራሱ ውህደት ፈጥሯል ዘው መድረክ ውስጥ ኦፌዴንና ኦፌኮ ከዛ እንደገና ኦፌኮ ደሙ ተብሎ እንደገና መድረክ ውስጥ አሉበት መድረክ ማለት ኦፌኮ ማለት ነው የበላዮቹ እነሱ ናቸው እዛው ውስጥ አረና ምናምን ወደ አዲስ አበባ ብዙ ማይመጣም እዛው ትግራይ አካባቢ ምን እየተፈቀደ ህብረቱን በጣም ድምጹ እየጠፋ ነው የነ ፕሮፌሰር በየነ ማንንም የለም ከዶክተር በየ ከዶክተር መራራና ከነዚህ ከነቶ ገብሩ እነሱ ናቸው ከሶስቱ በስተቀር ኦፌኮን በቃ ያለው አሁን መድረክ ማለት ራሱ ኦፌኮን አላ እንግዲህ ይሄንን አሁን የተፈጠረውን አጋጣሚ ለፖለቲካ ጥቅም ከሚቀራመቱት ውስጥ ቀዳሚ ውስጥ ነው እንደውም አጀንዳው የፈጠረው ኦፌኮ ነው በቃ ባለፈውም ታምን በተደጋጋሚ የተናገሩትን ሁሉ ጠቅሻን ስቼላለሁ አጀንዳውን የፈጠረው የአዲስ አበባ ማስተር ፕላን ማንንም ያላሰበው ከዛ ፊትም በተደጋጋሚ በይፋ ውይይት ባይደረግበትም የአስተዳደር ጉዳይ ነው የሚነካ አይደለም የመሬት መክፋት ጉዳይ አይደለም እየተባለ እየተነገረ ባለበት ሁኔታ አልፎ የመሬቱን ወደዛ የሚወስድ የአስተዳደር መቀላቀል እንደሆነ አድርጎ የኦሮሞዎች ተጋፋ የሚለውን እስካሁን እኮ የሚወራው እኮ የውሸት አጀንዳው ነው የፈጠረው ውሸት ነው ኦፌኮ ነው የፈጠረው እና ኦፌኮ የራሱ የፈጠረው ነገር ስለሆነ እንዲቀዘቅዝ አይፈልግም ከዚህ ላይ ይሄንን ነገር ህዝብን አነሳስቼ ይሄ አንተና ይታማሉ እንግዲህ እናንተ ደግሞ የበለጠ ነው የምታውቁት ዶክተር መራራ እንደ ጎረምሳ ጂንስ ለብሰው የቀለም አብዮት ሊያካሂዱ ተነስተዋል አሜሪካ እየሄዱ ወሰንጣላም ይወሰዱ ምናምን እንደሆነ ሰምተናል እንግዲህ የቀለም አብዮት ለብቻ የኦሮሚያ ክልላዊ መንግስት ላይ ሊያካሂዱ አስበው እንግዲህ በዚህ መንገድ ሊጠቀሙበት ያሰቡ ነገር ይመስላልና አጀንዳው እንዲበርድ ስለማይፈልጉ ይሄ ህዝብ መቀነስ የሚባለው ነገር ጀስቲፋይ ያደርግልኛል ብለው መቼም ብዙ ሰው ወደ ኋላ ሄዶ ሪፈር አድርጎ ወይም ኢንፎርማል ንግግር ላይ ነው ሊሉ ስለሚችሉ እንደዚህ አድርገው ሁኔታውን ለመንከባከብ የፈጠሩት ነው ህዝብ መጠንቀቅ ያለበት አሁን ማንም እኔ በዛም በኩል ያሉትም ይሄ አሃዳዮቹንም ሄረተኞቹንም አይዋቸው ሁለቱም ምንም ደንታ አልፈታቸው የዘላቂ ሰላም እንጨምርልህ የፖለቲካው መረጋጋት ዴሞክራሲያዊ ምርጫ ማለት አሰባቸው ሁሉም ምርጫ የሚባለው ነገር አሁን ትተውት ይህ ነገር በህገወጥ መንገድ ወደ ስልጣን ለመውጣት ልትጠቅም ስለምትችል ብሎ በየሚመቸው መንገድ ያራገበ ነው ልጨምርልህ ሌላ ኦፌኮ እንደዚህ ያረጋው ኦፌኮ ታቃለ ኦፌኮ ማለት ኦፌዴንና ኦፕኮ ጀርባቸው ኦነጎችም ናቸው አገር ውስጥ የኦነግን አላማ ይዘው የሚንቀሳቀሱ ሰዎች በተለይ እንደዚህ ስራ ያላቸውና ኤሊቶች ሲል የኦነግን አላማ የሚያራምዱ ሰዎች ሺ እንደ ሺ ሊጠቀሙባቸዋል የነሱ አባላት ነው የሚሆኑ ከነገርባ ምናምን ከዚህ በፊት የሚታሰሩት ከ7 ከ98 ጀምሮ እና እነሱም ውስጣቸው ስላሉ
የኦነግና ቋም ደግሞ ታቋለ የኤርትራም ከልቆ ስላለበት ይሄ እነዚህ ነገሮች ናቸው ለዚህ ፍጆታነት የሚጦዝ እንጂ አንድም እውነትነት ያለው ነገር ነው። በሌላ በኩል ሰደልህ ደግሞ አንድነት የሚል ከሚሉት አቋያ አሁን ጋዜጠኛና ፖለቲከኛ ተለይቶ ባልታወቀበት ቦታ ላይ አፍሪካ ታይምስ ምንድን ነው እነዚህ አዲሶቹ ጋዜጦች አሁን የጀመሩት መጽሔቶች? አሁን አፍሮ ታይምስ ነገረ ኢትዮጵያ እነዚህ ላይ ደግሞ በልክ እነሱ በሚያወሩት የውሸት መልክ ልበለው አማራው ደግሞ በሌላ መልኩ እንዲነሳ እየተከሰከሰ ያለ ይመስላል። ምንድን ነው አሁን ነገረ ኢትዮጵያ ላይ ያለ ጽሁፍ እዚህ ያሉ ጽሁፎች ይሄን ያልሰው ተገደለ ይሄን ያልሰው ተባረረ ነው ይሄን ይሄ ምን አስፈልገ ምንድን ነው ምልክ እኔ አንዳንድ ጊዜ ከጓደኞች ጋር ማይስማሙኝ ነገሮች ፍርሃት አለኝ እኔ ፍርሃቱ ስላለኝ ከኔ ያፈራል እንዴ ይሄንን እኮ ካልፈራህ ምንም አካባቢንም ሴንስ አታረግም ማለት ነው። አሁን ደግሞ እነዚህ ለአህዳዊ መንግስት የሚሉትም ደግሞ በተለይ የአማራ ብሔረተኝነት የሚታይባቸው ናቸው ኦፍኮርስ ያሉንም አሉ። በእነሱ ወገንም ደግሞ እቺ ነገር ለራሳቸው አላማ ለመጠቀም እየሞከሩ ነው። የእነሱ ደግሞ የተደበላለቀ ነው። አንደኛ የፌደራል ፍራቱ ውጤት ነው ነው የሚሉት። ስለዚህ የሚያነሱትን ጠባብ ብሔረተኛ ሊሏቸው ይፈልጋሉ። ጠባብ ብሔረተኛ ካሏቸው ደግሞ ለሚመጣው ነገር በሙሉ ተጠያቂ ሊሆኑባቸው ነው። ስለዚህ ከነሱም ጋር ሳይጣሉ ለመጠቀም የሆነ ሙልጭልጭ ያለ አቅጣጫ ነው ያዙት። የችግሩ የፌደራሊዝሙ ነው ይሉና ይሄንን ጠባብ ብሔረተኞች ናቸው ይሉና ጠባብ ብሔረተኞቹን ግን ሳያወግዙ ቀጥታ የሞቱ ሰዎች ጋር ይሄዳሉ። ሰዎች ለምን ሞቱ ይሉና አሁንም እንደገና በሞቱ ሰዎች መንግስት መጠየቅ አለበት ብለው በሁለቱም አቅጣጫ ጠባብነትን ፈጥሯል ይሉታል በአንድ ወገን በሱ ይከሱታል። ጠባቦቹን አይናገሩም። ጠባቦቹ በወሰዱት እርምጃ ነው ይሄ የተፈጠረው አይሉም። በሌላ በኩል ለሞቱ ሰዎች ጠይቁታል። እንደገና በሌላ በኩል ደግሞ እነዚህ ጠባቦቹ እነሱ የኃይል እርምጃ ሲወስዱ በጸጥታ አስከባሪ ጉዳት የደረሰባቸውን ሰዎች በሐዘናቸው ሻማ እናበራለን፣ ስለሞቱ እናዝናለን፣ የገደሏቸው መጠየቅ አለባቸው ይሉና በሌላ በኩል ደግሞ እነዚህ ሰዎች ደግሞ አማሮችን ጨፈጨፉ ብለው ደግሞ በዚህ በኩል አማራን ለማነሳሳት ይጠቀሙበታል። እንዴት አይነት የተተረማመሰ ነገር ውስጥ እንደገቡ ተመልከት። ውጤቷን ብቻ ነው የሚፈልጉት። መንግስት ላይ ሊያስነሳ የሚችለው ውጤት ብቻ ስለሆነ የሚፈልጉት አንድ ነገር እንደየሁኔታው በሶስት በአራት መንገድ ነው የሚተረጉሙት። ቅድም አሁን የጠቀስክልኝ ይሄ ነገር ኢትዮጵያ ወለጋ ውስጥ አማርኛ ተናጋሪዎች ጥቃት እየደረሰባቸው ነው ብሎ በፍጹም ሊታመን የማይችል ነገር ነው የነገረው። 10 ሰዎች ሞቱ አለ። እንግዲህ የት ጋር ነው ያለን? ሻምቦ ዞን ወለጋ ውስጥ ሻምቦ ዞን በሆሮ ጉድሩ ጃርቴ ወረዳ የሚኖሩ የአማርኛ ተናጋሪዎች ጥቃት እየደረሰባቸው ናቸው። 10 ሞቱ፣ በመቶዎች ቆሰሉ፣ የ400 የአማራዎች ቤቶች ወደሙ፣ 20 የአማራዎች ሱቆች ተቃጠሉ ብሎ አውጥቷል። ህጉ የት ነው ያለው? ህጉ የት ነው ያለው? ይሄ ህዝብን ከህዝብ ለማጋጨት የሚደረጉ የሚል ህግ ያለ ይመስለኛል። በዛ መጠቃቀቻ አይጠቁም። አሁን ይሄ ነገር አልተደረገም። 400 ቤት እንግዲህ አንድ በዛ አካባቢ ያሉ ከተማዎችን እኮ ብታያቸው አንዳንዶቹ 400 ቤት ከተቃጠለ ከተማው ራሱ ነው የሚጠፋው። 400 ቤት የለም፣ 400 መኖሪያ ቤት የለም። አራት መቶ መኖሪያ ቤት ከተቃጠለ ከተማው ተቃጠለ ማለት ነው፣ ከተማው ወደመ ማለት ነው። ይሄ 20 ሱቆች ወደመ ነው ያለው አልወደም። 10 ሰው ሞተ ነው ያለው አልወደ። በመቶዎች የሚቆጠሩ ሰዎች ከዛ መሳሪያ የታጠቁ ሰዎች ነበሩ። መሳሪያ ወደ ላይ ተኩሰው እንኳን ራሳቸውን እንዳይከላከሉ ቀበሌውና ወረዳው ተመሳጥረው ተሰብስበው መሳሪያ ትጥቃቸውን አሰጥተው ባዶ እጃቸውን አደረጓቸው ይላል። አሁን ተመልከት፣ ጽንፈኞቹን፣ አክራሪዎቹ፣ እነዚህ ዘረኞቹን የፌዴራሊዝሙ ፈጠራቸው የሚላቸውን አይወዳቸውም። እንደገና ሲፈልግ ደግሞ ይፈልጋቸዋል። እና እንደዚህ እያደረገ ለራሱ ጥቅም ለመጠቀም በሁለት አቅጣጫ ይሄም ወደዚህ እየጎተተ ነው። አሁን ይሄንን የሰማ የአማራ ሕዝብ ምን ሊል እንደሚችል አስብ። እንደው እንደ አጋጣሚ ሆኖ
የህዝባችን ስብጥር ላይ ኦሮሞዎች ካካባቢያቸው ከአዲስ አበባ ያለፈ ርቀው ሌሎች የአማራ አካባቢዎች ውስጥ አማራው እዚህ እንዳለው አይኖርም እንጂ ከመጃ ለመውሰድ አይነሱም ብለህ ትገምታለህ? በጣም መጥፎ ነገር ነው። ማጠራጠር ነው። አዎ እና የሉም ማለት ደግሞ አችልም። በጣም የሚዋሰኑባቸው ቦታዎች አሉ። ኦሮሞና አማራ በጣም አንድ ገበያ የሚውልባቸው አካባቢዎች። አይ በዚህ በጎጃም በኩል በወለጋ በኩል አንድ ገበያ በጣም የሚገርም ወጥተህ ገብተህ እንደዚህ ውስጡ እንደዚህ እንደ ጥርስ እንደ መጋዝ የተሰካካባቸው ቦታዎች አሉ። በዚህ በሰሜን ሸዋ በኩል ብትይ እዚህ ጋር አንደኛው አጎት አማራ ክልል አንደኛው ኦሮሞ ክልል የሚኖሩ አንደኛው ልጅ የአማርኛ ሄዶ እዛ ጋር የሚማር አንደኛው የኦሮምኛ የሚማር ያለበት ቦታ አለ። ምን ምን እዛ አካባቢ ያለው ህዝብ ምን እያደረጉ ነው? እነዚህ ሰዎች እኮ የዘር ማጥፋት ነገር የሩዋንዳ አይነት ነገር እንዲፈጠር እያደረጉ ነው። ይህን ሁሉ ግን ያሰቡት አይመስል ዝም ብለው ይህንን ካደረግኩ አማራው ለእኔን ይደግፈኛል ይላሉ። ከዛ በኋላ ይሄ ሜትሮፖሊታኑ ከተሜው ደግሞ ትንሽ የህግም ጉዳይ የፖለቲካም ጉዳይ ዜና ስለሚያውቅ የሞቱት ሰዎች መንግስት ተጠያቂ ይሁን ስል መንግስት እንኮንኖልኛል ብለው ድጋፍ ማግኘት ይፈልጋሉ። በዚህ አይነት አኳኋን ይሄ አሃዳዊውም እንደዚህ እየጎተተው ነው። በዚህ ሁለቱም እየተጓተቱ ነው በተቃራኒ አቅጣጫ። በመሀከል ይሄ ነገር በዚህ ሁኔታ ለወራት ከቆየ ጥሩ የሚሆን አይመስልኝም። ግን ማን ወደ ቀልባቸው ይመልሳቸው ነው? እሱ ነው ወደ ቀልባቸው የመመለስ ነገር የህዝቡ የራሱ ኃላፊነት ነው። እናንተም ጋር ያሉ የሚያጋግሉ ሰዎች ያሉ ይመስለኛል። እዚህማ በገንዘብ ፋይናንስ የሚያደርጉ አሉ። ህዝቡን ወደ ቀልቡ በሀገር ቤት ያለውን ህዝብ ወደ ቀልቡ በመመለስ በኩል የራሳቸውን ድርሻ ሊወጡ ይገባል። አሁን እዚህ ጋር ነገሩ የገባው ሰው ነው ህዝቡን ማስታወስ ያለበት። አንድ ጊዜ ወደ ስሜታዊነት ከገባ በኋላ ተመለስን ብትለው አይመለስም በጭራሽ አይቻልም። ከዚህ በፊት በዛ ሁሉ ዘመናት ውስጥ ስርዓቱ የአማራ እኔ የአማራ ነኝ እያለ ኦሮሞ ሲጨቁ ነው እንኳን ተጣልቶ የማያውቁት ቁርሾ ተያይዞ የማያውቁት አማራዎችና ኦሮሞዎች አሁን ምንም በሌለበት ሁኔታ ሁለት የፖለቲካ ጥቅም ፈላጊዎች የኦሮሞን ህዝብ ድጋፍ ያኛውም የአማራን ህዝብ ድጋፍ አገኛለሁ በሚል አብረው በሌሉባቸው አካባቢዎች እንዲጋጩ እና እንዲቃጠሩ ሊያደርጓቸው ነው። ፌዴራሊዝሙን ይቃወሙታል አማራዎቹ፣ ግን አማራውን ኦሮሞ ላይ አስፈስተው ኦሮሞ ጭራሽ የመገንጠል ጥያቄውን ጀስቲፋይ የሚያደርግለት ሁኔታ እንዲደላደል እያደረጉ ነው። እና ከዚህ ውስጥ በአስቸኳይ እንዲወጡ ሁሉም የበኩሉን ድርሻ መወጣት አለበት፣ መንግስትም ጭምር። በመንግስት በኩል እየተደረጉ ያሉ ጥረቶች እርግጥ አሁን በኦሮሚያ ክልል ውይይቶች እየተካሄዱ ነው፣ ግን ሌላ በመንግስት በኩል ወጥቶ ማብራሪያ የሰጠ ሰው ወይንም ለመስጠት ሀሳብ ይኖራል ይመስላል? በአንዳንድ ምክንያቶች መገለጽ አለባቸው። መጀመሪያ የኦሮሞን ህዝብ ማወያየት ላይ ያተኮሩ ነው የሚመስለኝ። እና እዛ ጋ ካደጠቁ በኋላ ኢህአዴግ እንደዚህ ነው፣ ህዝብን ነው የሚይዘው መጀመሪያ። እዛ ጋ አድቅቀው ህዝቡን ካሳመኑ በኋላ በአንድ ወገን ያው የወንጀለኞቹን የመያዝ ስራ እየተሰራ ነው ወንጀለኞቹ የመያዙ ስራ እየተሰራ ህዝቡን የማሳመን ስራ ነው የሚሰሩ። ህዝቡ ካመነ በኋላ እንግዲህ ህጉ ላይ ነው መሪ ፕላኑ ላይ ነው ውይይት የሚደረገው። እዛ ላይ ህዝቡ የያዘውን አቋምና መንግስት የያዘውን አቋም የት ጋር መግባባት ላይ እንደደረሱ የሚያሳውቅ ይሆናል። ከዛ ወንጀሉን በቅርቡ ተጠርጣሪዎቹን እያንዳንዳቸውን ይዞልን እንደሚመጣ እርግጠኛ ነው። ያን ጊዜ ደግሞ ተጠርጣሪዎቹ ሲመጡ ያለ ፍርድ ቤት ትእዛዝ ያለ ምናምን ፍርድ ቤት ሳይወስንባቸው ጥፋተኛ ያላችሁ ምናምን የሚል ደግሞ ይህንንም ለፖለቲካ አላማ መጠቀም የሚፈልጉ ሰዎች ይመጣሉ። ያው የተለመደ ነው። ኤኒዌይ ግን በቅርቡ ሰዎቹን ለመያዝና ለመክሰስ ያበቃውን ማስረጃ ይዞ መንግስት እንደሚመጣ እጠብቃለሁ። ምናልባት ከሶስት አምስት በማያልፍ ጊዜ ውስጥ አንዳንድ ነገሮች እንደ ዝም ብለህ ስትመለከታቸው እርግጥ ፍርሃት ብቻ ሳይሆን በኤርትራ መንግስት በኩል የሚደረጉ በውጭም በውስጥም የሚያደርጓቸው ነገሮች አሉ። ምናልባትም እነዚህ ሰዎች በተለያየ መልኩ ከአገር ውስጥ ያሉትን ሰዎች በመበከል ከውጭ ሆኖ አንዳንድ መልእክቶችን በማስተላለፍ አገሪቱን አተራምሳለሁ ያለውን ነገር ለማሳካት ሙከራ ሊሆን ይችላል የሚል ግምት ይኖራል። እኔ አሁን ለአንደኛ የምገምተው እሱን ነው። በተለይ ዋንስ አጀንዳውን ከሰጡት በኋላ አንዱ አንዱን በጥርጣሬ የሚያዩበት ሁኔታ ስለተፈጠረ
ይሄን የማጋጋል ነገር ሊኖር ይችላል እና በተለይ ቀደም ተብሎ ባህር ዳር ላይ ባለው ሳምንት ያነሳው ባህር ዳር ላይ የኦሮሞን ህዝብ የሚሳደብ ነገር ይዘው ይወጣ ይሄ ያማራ ህዝብ እንዳልሆነ ምንም ትርትር የለኝም። ስማ ለምን እንደዛ ነገር የሽክምባር ምናምን ተብሎ 20 30 ይሆኑ እየተረጉ የሚገቡ ሰዎች ናቸው ይሄን የሚያደርጉ ይሄ ኤርትራ ሚሽን። ከዛ በኋላ ደግሞ እዚህ መጥቶ እንደገና አማራ ኦሮሞ አማራ ሰደበ ብሎ እዚህ ሱሉልታ ላይ ደግሞ ያማራ ሆቴል ያማራ ሱቅ ላይ ሄዶ ያቃጠለው ደግሞ ኦነግ ነው። እሱም ያው ሚሽኑን ተቀብሎ ነው። ምንድነው እሱ በማከለ አማራና ኦሮሞ እንዲላተም ማድረግ ነው። እነዚህ ሁለቱ ትልልቆቹ ብሔሮች ተጋጩ ማለት ከዛ በኋላ ለመሰብሰብ የሚያስቸግር ነው የሚሆነው ሁሉ ነገርና አገሪቷ ተተራመሰች ማለት ያ አይደል? ለመቶ አመት የማይሰራው የቤት ስራ ተጣውሎ ብሎ የኢዛያስ የፎከረውን ነገር እሱ ጋጭቶ ማሰብ በማይችልበት እድሜው እነሱ ከውስጣቸው አረሱትም እያሰጠሙለት ነው። እኔ እንደዚህ አድርጌ ነው መገምተው። እሺ እንግዲህ ሰዓታችን ማልቃለች። ጦማሪያኖቹ ለሁለት ለሶስተኛ ጊዜ ፍርድ ቤት ቀርቦ ተላልፏል ለይላቀም ማስረጃዎች እየሰበሰኩ ነው ብሏል። የምታቀው ነገር ካለ አንዴ ቃልስት። አው በቃ አሁንም የጊዜ ቀጠሮ ነው የተጠየቀባቸው። እንግዲህ የተከሰሱበት ወንጀልም ውስብስብ ወንጀል ነው። ከውጭ ሀገር ድርጅት ጋር በመሆን ምናልባት ይሄ ጉዳይ ወደ ሽብርተኝነት ሊሄድ ስለሚችል የጊዜ ቀጠሮ አሁንም ሊቀጥል ይችላል። ምናልባት እስከ 3 ጊዜ ድረስ የጊዜ ቀጠሮ ሊጠየቅባቸው ይችላል። ህጉ ይፈቅዳል አይደለም? የጊዜ ቀጠሮ ላይ ነው ያለው። የሶስት ወር ያው በጊዜ ቀጠሮ ላይ ያለ ብዙም የምናወራቸው ነገሮች አይኖሩም። ክስ መመስረት ይጀምር ነው። በተለይ ክሱ የተጀመረ ሰሞን ነው አዲስ ነገር የምናገኘው። እስከዛ ድረስ አዲስ ነገር የምናገኝ አይመስለኝም። በነገራችን ላይ ጦማሪያን የሚባለው ነገር በጣም አሳሳች ነገር ነው። እነዚህ ሰዎች የሚዲያ ሰዎች አሉ፣ ጋዜጠኞች አይደሉ። ጦማሪያን ተብሎ ክላሲፋይ የተደረገ ነገር ደግሞ የለም። ይሄ ሶሻል ሚዲያው ከሆነ ማንም ሰው ነው፣ ጋዜጠኛ አይደለም። ያልሆነም ሰው በሙሉ የሚጠቀምበት ነው እና እንደ ጋዜጠኛ ሊወሰዱ አይችሉም። አሁን ጎረምሳው በሙሉ ፌስቡክ ላይ የፈለገውን ነገር እየቸከቸከ እየተሳደበ ይልካል እና ህገወጥ ነገር ውስጥ ተገኝቶ ሲታሰር እኔ እኮ በፌስቡክ ላይ ሲጽፍ ስለነበረ እንደ ጋዜጠኛ ነው መታየት ያለብኝ ሊል ነው ማለት እኮ ነው። አሁን ኤቭሪባዲ እንደውም ጋዜጠኛ ነኝ ወደሚልበት ይሄድ ነው። ስለዚህ እነዚህ ጦማሪያ ምናምን የሚለው የማጭበርበሪያ ስም ነው። የጋዜጠኞች አክቲቪስቶች ናቸው፣ የፖለቲካ አክቲቪስቶች ናቸው። በዛ መንገድ ነው መታየት ያለባቸው። እኛም አብረን ጦማሪያን እያልን ለፖለቲካ አላማ ከሁኔታውን የተለየ ትርጉም ከሚሰጡት ከእኛም የተለየ ትርጉም እንዲሰጡ እያደረጉ ሶስቱ ጋዜጠኞች እና ስድስቱ የፖለቲካ አክቲቪስቶች ናቸው። በቃ እሺ፣ በሱ አርመኝ ለመታረም ዝግጁ ነኝ። እንግዲህ አድማጮች፣ ለዛሬ ያለን ፕሮግራም እዚህ ላይ ያበቃል። በሚቀጥለው ሳምንት እስከምንገናኝ ድረስ አንተንም አመሰግናለሁ፣ አድማጮቻችንም እያመሰገንኩኝ ሀገራችን በሰላም ህዝባችን በፍቅር የሚኖርበትን ነገር ሁላችንም እናስብ፣ እንመኝ፣ እንጸልይ። እስከሚቀጥለው ሳምንት ደህና ሁኑ። ልጆች ባለም ዙሪያ ሁሉ ሰላም ይሁን ምድሩ